مزمور سمانة زتين كتر هايالاي ناوت أنا نكومال لكزيابير كال يكالو كبر نكومال كاسرازتين جمروان بانو بزيان جزي برائي تناغرك تامان يزبن من ديالك هايالون سو سلطانا قونا صفكوت كهزب مكاكل يتمرتونم كف كف عدركوت باريين داويتن آغين يهوت بتكدسهم زيتهم كباوت جيدة قفال كندهم يابرتوال بطلات هاي بلتم كفوسهم ماي بقروم بالان توجون بفيتو عدك اچوالو طلات وجون مكتاكتالو تامان ينتينا مهرته كرسوغاري هونال بسميم قندو كف كفيلان اجوم ببهر لاي كان يجوم بونزوش لاي انورال رسوم انت اباتين املاكينا مدانيا علتهمنا بلوي ترايان انهم دقمو بكوري ادرغوالو كمدر نقصتاتن بلاي كفيلان مهرتينم لزلالم لرسو تبقالو كرسوم غار يقباوتن كيدانم سنتو ينورال بس افك دوسو چاچ كفنارك انهم ملون كنيغار نلال اكزيابير هوي አመሰግናለሁ ቃልህን እወደዋለሁ ካንተም እማራለሁ የበዛ ሰላም የማይወሰድ ደስታ የድን ህይወት ዛሬም ነገም ለዘላለም አለኝ አሜን ተባረኩ ዛሬ የምንካፈለው የእግዚአብሔር ቃል እግዚአብሔር ይረዳሃል የሚል ነው አሁን ባነበብኩላችሁ የመዝሙረ ዳዊት መጽሐፍ ምዕራፍ 89 ከቁጥር 20 እስከ 21 ድረስ ስታነቡ በቀርሞ ትርጉም የሚናገረው እንደዚህ ብሎ ነው እጄም ትረዳዋለች ክንዴም ታጸናዋለች ብሎ ይናገራል እግዚአብሔር ይረዳሃል በዚህ በአዲስ ኪዳን ካህናት ቤተክርስቲያንና በማርሴል ቴሌቪዥን ይህን መልእክት የምትከታተሉ ቅዱሳን በዚህ ቃል አማካኝነት እግዚአብሔር ዛሬ ለእናንተ የወደደው መልእክት እንደዚህ ያስተላልፍላችኋል ወዳጆቼ እግዚአብሔር ካረዳችሁ ማንንም ሊረዳችሁ አይችልም እግዚአብሔር ካልደረሰላችሁ ማንንም ሊደርስላችሁ አይችልም እግዚአብሔር ካላጽናናችሁ ማንንም ሊያጽናናችሁ አይችልም በዚህ ቦታ እግዚአብሔር ለዳዊት የሚያደርግለት ለቀባው የሚያደርግለት ለመረጠው የሚያደርግለት ነው የእግዚአብሔር ቃል የሚነግረን ባሪያዬን ዳዊትን አገኘሁት ከቅዱሱም ቅባት ቀባሁት ጄ ይረዳዋል ክንዴም ታጸናዋለች ብሎ ይናገራል አሁን እንደነገርኳችሁ በዘመናት መካከል በጣም ብዙ የህይወት አይነቶችን አይተናል አንዳንድ ጊዜ እንድታቁም ፈልጋቸው መሰረታዊ ነገሮች ምንድናቸው ቢባል እግዚአብሔር በሌሊት ካላያችሁ ሰው በቀን አያስታውሳችሁ እግዚአብሔር በሌሊት ካልደገፋችሁ ሰው በፀሐይ እጁን አይዘረጋላችሁ በርግጠኝነት በህይወታችሁ እንድታቁም ይገባው ነገር ቢኖር እግዚአብሔር እጁ እንደሚረዳችሁ ክንዱም እንደሚያጸናችሁ ዛሬ ባላችሁበት ሁኔታ በመታልፉበት መንገድ በሚገጥማችሁ በየትኛውም የህይወታችሁ ምዕራፍ ውስጥ የእግዚአብሔር እርዳታ ከናንተ ጋር እንደሆነ እንድታቁ በጌታ በኢየሱስ ስም እግዚአብሔር አምላካችን ይፈልጋል ስለ እርዳታ በተመለከተ የእግዚአብሔርን ቃል ስታነቡ በሁለተኛ ነገስት መጽሐፍ ምዕራፍ 6 ከቁጥር 26 እስከ 27 የእግዚአብሔር ቃል ሲናገር እንደዚህ ይላል የእስራኤል ንጉስ በቅጥር ላይ በሚመላለስበት ጊዜ አንዲት ሴት ድምጿን ከፍ አድርጋ ጮሃ እንዲህ አለች ይላል ጌታ ንጉስ ሆይ እባክህ እርዳኝ ብላ ጮኸች ይላል እስራኤል በተጨነቀችበት በረሃብ ውስጥ በገባችበት ጊዜ በሁለተኛ ነገስት መጽሐፍ ምዕራፍ 6 ከቁጥር 26 እስከ 27 ድረስ ስታነቡ ረሃብ ሆኗል ከፍተኛ እልቂት ሆኗል ከፍተኛ ችግር ላይ ናቸው ያሉት እና በጣም የጨነቃት በጣም የተቸገረች አንዲት ሴት ወደ ንጉሱ ትመጣና ጮክ ብላ ነው የሚለው በሁለተኛ ነገስት መጽሐፍ ምዕራፍ 6 አውጥ እስቲ በጣም የሚገርም ቃል ነው እዛ ጋር የምታነቡት አሁን እየተባባልን ያለነው እግዚአብሔር ይረዳል ይረዳል አምላክ ይረዳል ማንታካቻ ኤላዲን ያልኩ ሀብታም ይረዳል አይደል ታዋቂ ሰው ይረዳል አይደል ጓደኛ ይረዳል አይደል ቤተሰብ ይረዳል አይደል ያልኩ እግዚአብሔር ይረዳል ነው ያልኩ እየተባለ ዛሬ የመጣው ድምጽ ምን መሰለ ነገስታቶች ሲሰበሰቡ ድምጽን በድምጽ ይሽራሉ ታቃለ ድምጽን በድምጽ መሻር የሚባል አሰራር አለ ዛሬ እግዚአብሔር እንደዚህ ይላል እኔ እረዳለሁ ይላል ከንዴ ታጸናለች ይላል እግዚአብሔር ይረዳል ምንም ጉዳይ ሊገጥም ይችላል በትኛውም ሁኔታ ልታልፍ ትችላለህ እግዚአብሔር ይረዳሃል እንደዚህ አነባለሁ የእስራኤል ንጉስ በቅጥሩ ላይ በሚመላለስበት ጊዜ አንዲት ሴት ድምጿን ከፍ አድርጋ ጌታዬ ንጉሶይ እባክህ እርዳኝ አለችው
جيتاي نكوس هوي سلطان الله ارداي عقم الله ارداي وتاتر الله ارداي جمجا بيت الله ارداي انت طبيبانوچ بزوريا كالو ارداي جيتاي نكوس هوي ارداي ከዛ ንጉሱ ሲመለስ እሺ ረዳሻለሁ አደርግልሻለሁ አይደለም ያለው እግዚአብሔር ካረዳሽ እኔ እንዴት ልረዳሽ እችላለሁ ስልጣን ስላለኝ አንቺን መርዳት አልችልም ኃይል ስላለኝ አንቺን ማገዝ አልችልም አንድ ሰው እግዚአብሔር ካረዳው በስተቀር ጓደኛ ሊረዳው አይችልም አዋቂ ሊረዳው አይችልም ሀብታም ሊረዳው አይችልም ባለስልጣን ሊረዳው አይችልም አንድ ሰው እግዚአብሔር ሲረዳው ብቻ ነው መረዳት የሚችለው ዛሬ እግዚአብሔር እንደዚህ ይላል ነገስታት ባይችሉም እኔ እረዳለሁ ይላል ባክጮና አሜን ባል እግዚአብሔር ካረዳሽ እግዚአብሔር ካረዳሽ እኔ እንዴት ልረዳሽ እችላለሁ አዎ ሰራዊት አለኝ አዎ ግምጃ ቤት አለኝ አዎ በዙሪያዬ አማካሪዎች አሉ አዎ ለስሙ ቦታውን ይሻለሁ አዎ ግን አለ አንድ ሰው አለ የሚረዳው አለ እግዚአብሔር ሲረዳው ነው አለ ዛሬ ጸለይኩላችሁ ከሰዎች ችሎታ ያለፈ የእግዚአብሔር እርዳታ ያገኛችኋል ባክጮና አሜን ባል እግዚአብሔር ይረዳል ንጉስም አለ እንደዚህ አለ አንቺ ሴት አለ እግዚአብሔር ካረዳሽ እግዚአብሔር ካረዳኝ እኮ አይደለም ያለው እኔ አንኳ አይደለም አንቺን ራሱ እግዚአብሔር ካረዳሽ እኔ ንጉስ ስለሆን ካረዳሽ እኔ ወታደር ስላለኝ አረዳሽ እኔ ጉልበት ስላለኝ አላስጥልሽም እኔ ወንበር ስላለኝ አንቺን ፕሮሞት ማድረግ አልችልም አሁን ካለሽበት ሁኔታ ላስመልጥ አልችልም ስሙኝ ይወላችሁ አረዱኝም ብላችሁ ሰዎችን አመቀየም ታቆማላችሁ ለምን መሰላችሁ ሰው እግዚአብሔር ካረዳው ሰው ምንም ሊያረግለት አይችልም ሰው እግዚአብሔር ካረዳው ግን ማንንም ምንም ሊያደርገው አይችልም ባካችሁ ጮሁና አሜን ባሉ እዛ ተዋለ ያላችሁ አሜን ባሉ ዛሬ እንደዚህ ይሆናል የሚረዱ መላእክቶች ታዘዛሉ የእግዚአብሔር መላእክቶች ሊረዱ ይመጣሉ ወቀየን እግዚአብሔር ካረዳ ማንንም ሊረዳ አይችልም እግዚአብሔር ካልደረሰልህ ማንንም ሊደርስልህ አይችልም እግዚአብሔር ካላጽናና ማንንም ሊያጽናና አይችልም ማንታጋቲና እግዚአብሔር በጓዳ ሲያይክ ነው ሰው በአደባባይ ሰላም የሚልህ እግዚአብሔር በጨለማ ወደ አንተ ፊቱን ሲመልስ ሰው በቀን አንተን መፈለግ ይጀምራል ዛሬ በጌታ በኢየሱስ ስም ጸለይኩላችሁ እጃችሁን ባፋችሁ እስክጭኑ ድረስ የእግዚአብሔር እርዳታ ይሆንላችኋል የእግዚአብሔር ኃይል ያግዛችኋል እግዚአብሔር እንደዚህ አለ ለቀባውታል የሰይሊ ዳዊትን አገኘውታል ከዛ ከቅዱስ ቅባት ቀባውታል ከዛ እቼ አለ ተረዳዋለቻል ቀኘም አለ ታጸነው ክንደም ታጸነዋለቻል ክንደም ታጸነዋለች የአመፃልሽ ክፋትን አይጨምርበትም አለ ማታካቻ ታሪፋ ሊማንዳ ቱካ አሚን ነው ወይ? እሺ አሜን በሉ። አሜን። አነ መላርክሽ መላርክሽ ወራኔም ጮዩ። ስማ ሰው ሰምቷል ማለት ይረዳል ማለት አለ። ሰው ስልጣን አለው ማለት ያግዛል ማለት አለ። ዳዊት እንደዛ አለ። አይኖቼን ወደ ተራሮች አነሳው ረዳቴ ከወዴት ይምጣል? ረዳቴ ሰማይና ምድር ከሰራ አየ ወደ ተራሮች አነሳው ማለት ሰው አለ ማለት ይረዳል ማለት አይደለም ሰው sultaan አለ ማለት ይረዳል ማለት አይደለም ሰው ያጣል ማለት ያክሳል ማለት አይደለም ሰው አብሮ አደግክ ነው ማለት ያንተ ጉዳይ ከተይለዋል ማለት አይደለም እግዚአብሔር ሲረዳክ ይገርማል የምታቃቸው ሰዎች እጅ ሳይሆን የማታቃቸው ሰዎች እጅ ዘረጋ የበላተኛውን አፍ ከፍቶ መብል ይሰጣ እግዚአብሔር ይረዳው ሰው ከበላተኛውስ መብል ያገኛል እግዚአብሔር ረዳዋለሁ ረዳዋለሁ እጄ ተረዳዋለች ቀኝም ታጸናዋለች እጄ ተረዳዋለች ይዮ መጽሐፍ ምዕራፍ 26 ቁጥር 2 ምን ይላል ኃይል የሌለውን ምንኛ ረዳው ደካማውን ምንኛ አገዝከው ኃይል የሌለውን ምንኛ ረዳው እግዚአብሔር በቃሉ ሲናገር እንደዚህ ኃይል እኔ ነው ኃይል እኔ ነው ኃይል ራሱ ይገርማል የእግዚአብሔር ነው ኃይል የሌለውን ምንኛ ረዳው ደካማውን ምንኛ አገዝከው ሰው
ሊያግዝ የሚችለው ኮንዲሽንን አይቶ ነው። ሰው ሲጀመር ስትበረታ ነው የሚያግዝ። ሰው ሲኖር ነው የሚያግዝ። ሰው ካንተ በኩል የሚቆመው ኮንዲሽንን አይቶ ነው፣ ፐርፎርማንስን አይቶ ነው። የደከመን የሚረዳ፣ የዛለን የሚደግፍ፣ የወደቀን የሚደግፍ እግዚአብሔር ብቻ ነው። ኃይል የሌለውን የሚደግፍ፣ ደካማውን የሚደግፍ እግዚአብሔር ካረዳ ጻፉ። አንደኛ እግዚአብሔር ካረዳ ትሰባበራለህ። አና ስትናገር እንደዚህ አለች፣ አትታበዩ፣ በኩራትም አትናገሩ፣ እግዚአብሔር አዋቂ ነው፣ ስራውንም ይመዝናል፣ የኃይለኞችን ቀስታን ሰባብሯል አለ። እግዚአብሔር ካረዳ ይገርማል፣ ትሰባበራለህ። እግዚአብሔር ካረዳ፣ እግዚአብሔር ካንተ ጋር ካልሆነ፣ እግዚአብሔር አብሮ ካልቆመ፣ እግዚአብሔር በቀኙ ካልደገፈ፣ እግዚአብሔር በቀኙ ካልያዘ ትሰባበራለህ፣ ትሰባበራለህ። ሰው እግዚአብሔር ሲረዳው ብቻ ነው ከመሰባበር የሚድነው። እግዚአብሔር ካረዳ ትሰባበራለህ። ምክንያቱም የምታልፍበት የህይወት ጫና ብዙ ነው። የምታልፍበት ማዕበል ብዙ ነው። ተግዳሮቱ ብዙ ነው። ጠላቶች ብዙ ናቸው። በአጠገብም ከሩቅም ያለ እንኳን የሚል ከመቼ መቼ ወደቀ የሚል በጣም ብዙ አለ። ቀጥ ብለህ ልትቆም የምትችለው እግዚአብሔር ሲረዳ ብቻ። ሐና እንደዚህ አለች፣ አትታበዩ፣ በኩራትም አትናገሩ፣ እግዚአብሔር አዋቂ ነው፣ ስራውንም ይመዝናል፣ የኃይለኞችን ቀስት ትሰባበራለህ። እግዚአብሔር ካረዳ በአንተ ፍጥነት፣ በአንተ ሞኝነት፣ በአንተ ምስኪንነት፣ በአንተ የዋህነት ትሰባበራል። የኃያላንን ቀስት ሰባብሯል። እግዚአብሔር ካረዳ ኃይልም ቢኖር ይቀርማል፣ ትሰበራል። አቅምም ቢኖር ትወድቃል። ጉልበትም ቢኖር ትደክማል። እውቀትም ቢኖር ትስታል። ሰው እውቀት ኖሮት ሊስት ይችላል። ኃይል ኖሮት ሊጠፋ ይችላል። አቅም ኖሮት ላይቆም ይችላል። ሰው ጉልበት ኖሮት ሊደክም ይችላል። ለምን? የኃያላኖችን ቀስት ሰባብሯል። መጽሐፍ በዛው በአንደኛ ሳሙኤል መጽሐፍ ምዕራፍ 2 ላይ ሲናገር እንደዚህ አለ፣ ሰው በኃይሉ ችሎት አይበረታም፣ በኃይሉ ችሎት አይበረታም። ሰው ሊበረታ የሚችለው እግዚአብሔር ሲረዳው፣ እግዚአብሔር ሲደግፈው፣ እግዚአብሔር አብሮ ሲቆም፣ እግዚአብሔር አለው ሲለው፣ አቤት ሲለው፣ እግዚአብሔር ጋሻ ሲሆነው፣ ከሱ ጋር ሲሆን ነው። ሳይኖራቸው ከጠፉ ይልቅ እያላቸው ያለቁ ብዙ ናቸው። ባለማወቅ ከጠፉ ሰዎች ይልቅ እያወቁ የወደቁ ብዙ ናቸው። ሰው እግዚአብሔር ካረዳው ይሰባበራል። ለምን? በኃይሉ ችሎት ሰው አይበረታም። የኃያላንን ቀስት ሰባብሯል። በዘፍጥረት መጽሐፍ ምዕራፍ 31 ቁጥር 29 ላይ ስታነቡ ላባ ምን አለ? ክፉ አደርግባችሁ ዘንድ ኃይል ነበረኛ፣ ኃይል ነበረኝ፣ ግን አለ የአባቶቻችሁ አምላክ ትላንትና ማታ መጥቶ አይደለም ክፉ ማድረግ አለ አንድ ክፉ እንዳትናገር ብሎ አለኝ አለ። ስለዚህ ሰው ኃይል አለው ማለት የፈለገውን ያደርጋል ማለት አይደለም። ኃይል አለው ማለት ሰው ገንዘብ አለው ማለት የፈለገውን ይገዛል ማለት አይደለም። ሰው ስልጣን አለው ማለት የፈለገውን ያኖራል ማለት አይደለም። ላባ አለ ክፉ ነገር ላደርግባችሁ ኃይል ነበረኛል፣ ግን እግዚአብሔር ትላንት መጥቷል። እንዳትናገራቸው ማድረግ አይደለም፣ እንዳትናገራቸው፣ እንዳትናገራቸው የአባቶቻችሁ አምላክ ትላንት ማታ መጥቶ እግዚአብሔር እያለ ያለው እኮ እንደዚህ እኔ እረዳለሁ ያለክ እኮ እግዚአብሔር እንደዚህ ነው የሚል እኔ አገኘሁት አለና ቀባሁት አለ። ከዛ እግዚአብሔር እንደዚህ አለ፣ እኔ አለ እረዳዋለሁ አለ፣ እረዳዋለሁ አለ፣ አይወድቅም አለ፣ አይወድቅም አለ፣ አያፍርም አለ፣ እረዳዋለሁ አለ፣ ታሪኩን እቀይረዋለሁ አለ። አንድ ሰው እኔን ነው የሚል ሰው ካለ አሜን ይበለ። ማታካቻታን ይባንታ ዛሬ እዚህ ነው፣ ነገ ግን እዚህ አይደለም። እግዚአብሔር እንደዚህ አለ እረዳዋለሁ። ህልም አለህ፣ እግዚአብሔር ይረዳሃል። ራእይ አለህ፣ እግዚአብሔር ይረዳሃል። በጠላቶች ተከባል፣ እግዚአብሔር ይረዳሃል። አስጨናቂዎች በሳል፣ እግዚአብሔር ይረዳሃል። ራእይ አለህ፣ ህልም አለህ። ትልቅ ቦታ መድረስ ትፈልጋለህ። የሚታይ ነገር አለ፣ የሚታይ ነገር አለ። እግዚአብሔር እኮ ነው የሚል፣ እግዚአብሔር ነው የሚል፣ እግዚአብሔር ነው የሚል። የሚያስፈራ ነገር አለ። እድሜ ሄዷል፣ እድሜ ሄዷል፣ አቅም አንሷል። እግዚአብሔር ይረዳሃል።
እግዚአብሔር ይረዳል ዛሬ በቃ ደስ ይነ መንገረ እግዚአብሔር ይረዳል አትሰባበር ኃይል ሳይኖረን ኖረናል አቅም ሳይኖረን ቆመናል እንዴት ቢባል ኃይል የሌለው ምንኛ ጉልበት የሌለው ምንኛ ኃይል ሳይኖረን ኖረናል አቅም ሳይኖረን ቆመናል why because ኃይል ሳይኖረን ኖረናል አቅም ሳይኖረን ቆመናል ገንዘብ ሳይኖረን ገስተናል ዘመድ ሳይኖረን በስተናል ብቻችንን ሆነን የ3000 ሰረገላ ኮቴ ይሰማል ጠላቶቻችን እኛን ሲያዩ ይሸበራሉ ለምን ኃይል የሌለው ምንኛ ረዳው ጉልበት የሌለው ምንኛ ኃይል የሌለው ምንኛ ረዳው ጥበብ ያጣው ምንኛ ደገፈ ረዴቴ ይባላል ረዴቴ አንተ አይደለህም ማንታ ጥበብ ያጣው ምንኛ ደገፍከው ኃይል የሌለው ምንኛ ረዳህ ጥበብ ያጣው ምንኛ ደገፍከው አቤት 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 ረዳቴ አንተ አይደለህ ረዳቴ እግዚአብሔር እኮ ነው ይያል ያለው ልኬ እረዳሃለሁ በቀኝ ሆኜ እረዳሃለሁ እረዳሻለሁ አታፍሪም አትሰበሪም አትዋረጂም አታፍሪም እረዳሻለሁ አግዝሻለሁ ከአንቺ ጋር ሆናለሁ ቀኜ እረዳሻለሁ ማታቃታ የረዳኝን ያገዘኝ ጌታዬ ባለውለታዬ የረዳኝን ያገዘኝ ጌታዬ ባለውለታዬ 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 ኃይል የሌለው ምንኛ ረዳ ማንታ አዱጋ ጥበብ ያጣ ዲና ቴሌፌ ላቱላ ፋንታ ጋቲላ ዲላ ፋንታ ዘለንቴ ላቱጋ ቺና ማትራ ላቫንታ ጋቲና ጥበብ ያጣ መንገዴ ከባር ነበር ባንተ ባልረዳ ያለፍኩበት ከባር ነበር ባንተ ባልተከስ ላታንታ ዲላ ፋንታ ዲጋቲና ማቴ ጨለማው ከባር ነበር አላካ ቻቲላ ብቻዬን ሆኜ አይተኸኝ ነው በቀን ሰው ያየኝ ላታ ጋቲና ቲና ማትራ ለቬንቶ ሎጎቺና ማትራ ላባ የሚያልፈው ወጀብ ይዞኛ አልፍም እሳቱን ማያቃጥለኝም ወጀቡም ውሃውም ማያሰምጠኝም ለምን ቢባል እግዚአብሔር ረዳቴ ነው እግዚአብሔር ረዳቴ ነው እግዚአብሔር ረዳቴ ነው የረዳኝን ያገዘኝ ጌታዬ ሃሌሉያ ምን አይነት ነገር ነው ባካች ማላፋን ቶጎቾ ሊጋቲና ማትራ ላታካቻዲ ማትራለ በእግዚአብሔር የተረዳ በእግዚአብሔር የታገ እግዚአብሔር እኮ ነው የሚላችሁ ረዳችኋል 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 ያመጻ ልጅ ክፋትን አይጨመርባችሁ አታታቲ ላማቴለ በእስራኤል ላይ ረሃብ ሆነ ጭንቅ ሆነ ሰው ሚበላውን አጣ ከዛ ንጉስ በሰገነቱ ላይ በቅጥሩ ላይ ሲመላለስ አየችው አይየቹ በመሰረቱ ንጉስን እንዲ በቀልድ አታዩም ብዙ ፕሮቶኮል አልፈን የምታዩ እንዲ በቀልድ የማይገኘው ንጉስ በቅጥር ላይ ሲመላለስ አይየቹ ዞር ስትል በቅጥር ላይ እየተመላለሰ ድምጿን ከፍ አርጋ ንጉስ ወይ ባክ ጌታዬ ወይ ባክ እርዳይ ንጉስም እንደዚህ አለ እግዚአብሔር ካረዳሽ እኔ እንዴት ልረዳሽ ይችላል እግዚአብሔር ካረዳ ሰው እንዴት ሊረዳ ይችላል
mainly bonding a letter datan until Sigmar Gale demand him a fellow Kalabuk Xaber. Xaber, a June Kalkafatale, so a June Kiswaikatele Migarma. Xaber Sirada, Pichano, Solirat Michel. Xaber Sirara, Lepichano, Solirara, Michel. Yenagus, Lip and O half a sash, Bexaber, a genotabulun that has Ava. Mataka. Damosamai. Zare, but I'm Bazuna Ted Bacho Matilacho Beta Cristiano Chian Uzian Tecatagain, eh? Good day on the good day. Major Tasahonimatao, Malik Salanimatao. Xaberi Yala Caluna Cardassino. Yatunum Altalatin or a pitcher, an era dallo. An era dallo. So, Xaber Carrado is Sababara. Uletanya. So, Xaber Carrado, Yede Kamimata. Yada Kamimat, so Xaber Carrado. So Xaber Sirado, Pichano, Yavaratami Metal. Lamasan Xaber Carsin, Agunda Zilan, Tagabo in a Baruncharatu, Tarabo in a Barucarahabacho, Arafu, Makani to Sabat Waladich, Bazuya on Ladachu, the Kamach, Bazuya on Ladachu, the Kamach. So Xaber Carrado was Sakaria the Kamani Hido. Hainu Yak and the Sanami Hido. Akamu Yak and the Sanami Hido. Bazura Garu Yak and the Sanami Hido. Kulmatu Yak and the Sanami Hido. So Xaber Sirado Vichano. Et music Amr. Hainu Chamra. Akatata. Bazuso. Et music Amr. Akawik and the Sun. And the Sokanal. Baxaber Miratasso. Et music Amr. Hainu Chamra. Edmio Sich Amra Kamuich Amra. Edmio Sich Amra Kulmatuich Amra. Yaxaber Kalsin Nagan Dazila. Haile and dead me in Dew Yona. Haile and dead me and Dew Yona. Lemon Masala. Eh? Edmix and Aladatinum. Shabat Salao Titanum. Bazuna Grosel Altro with Whiteanum. And that an Antonoco Gorum Sasan Hokai Telemikarba. Can Xaber Salam Mirada? Xaber Salam Yakas. Edmio Sich Amra. Xaber Hailunich Amrala. And the message Amar Xaber Kulbatich Amrala. Baka to Anderso Amenibar. Anderso Hichuna Amenibar. Amai Madam Parko Amenibar. Tagbau Yena Baru. Enchara Atu. Atu. Tarabau Yena Baru. Karahaba Chohara Filena. And the Zila. Makani Tua. Sabato Ledicha. Bazuya on Ledichu. Dekamich. Aya. Bazu bole desh kutar. Aya da kama jinhe dicho. Ya Samuel na tena mratwa. Uletu. Ya chinyo sabat bole desh bate dmi. Echo nyo aljamar chimne par. Ya chinyo bacharra sa chibate dmi na uchinyo mule de jamar chugal. And set. Echi set. Sitagaba. Baluan sitagaba. Haya ametwa na berbele betasib. Bayola tamet li yunet betolding kwan. Salasara tamet. Yachi ya Samuel nat mawler sit jemri garbal mawler de jemrachu yachi nyo asala sarata masimolat saw bedekkemebet waratno egziaber yereddaw saw yeberetayda saw baqomebet gize egziaber yereddaw saw yichemra saw betobet gize egziaber yereddaw saw mennasat yichemra ataka taliba bakichuna amen pa Laman! So Xaber Carrado, you're the common mid. Yazal, Lebuyodek, Lebuyored, Lebuyazal, Yakato, Manori Yakato, Masrati Yakato, Magalgari Yakato, Mazamari Yakato, Maroti Yakato, Yakato. And then so on. It was Chamrailu Chamber. It was Chamrailu Chamber. Talato Chusi Chamber, Sumi Chamber. Warenya Si Chamber, Sumi Chamber. Manta kachata, lemon si ba lemon masala. Xaber, and the zial kapahu talakazas. Eje terada wale chal. Eje nagwa izel mai takatam. Yishurun hoy bade manatra iladete. Batalak netunda miramat. And Xaber yalle manne melam. Yasalale mkendoj. Kanta batajna chow. Manoria yasalale mamla Xaber now. Yeah, takachata liva. Kasiltanu bamiyor dijma degaf tefalgal, aginto bamiyat ajma degaf tefalgal, matagas tefalgal, yasa ujigar mahar, kawat ayor dar, kagenye yatar, hey katashoma ishara, andi jalle, manem alshoma manem ayshara,
ድካማቆም ጮና በደም ፓርጋ አሜን። እግዚአብሔር ሰው ካረዳው ይሰባበራል። ሁለተኛ እግዚአብሔር ካረዳው እየደከመ ይሄዳል። እግዚአብሔር የረዳው ሰው ግን እየበረታ ይሄዳል። ለዚህ ነው መጽሐፍ ሲናገር በሳኦልና በዳዊት ቤት መካከል ለረጅም ዘመን ሰልፍ ሆነ ይልና የእግዚአብሔር ቃል ሲናገር የሳኦል ቤት እየደከማል፣ የዳዊት ቤት ግን እየበረታ ይሄዳል። አታካታሊፋ ሰራዊት አለው እጅ እየደከመ፣ ወታደር ያለው እጅ እየደከመ፣ እረኛው ግን እየበረታ ማንታካታሊፋ እየበረታ አንድ ሰው ይነሳና እየበረታው ይበል ይነሳና እየበረታው ሄዳለሁ ኢን ዘ ማይቲ ኔም ኦፍ ጂሰስ እየበረታው ሄዳለሁ ይበል አንድ ሰው እየበረታው እየጨመርኩ ይበል አንድ ጊዜ በል እየጨመርኩ ሄዳለሁ ማንታ እግዚአብሔር ካረዳ እበለኝ እ ያያላን ቀስ ምን ብሏል ሰባብሮታል አይደለም ከዛስ ጠግበው የነበሩ እንጀራ አጥተዋል እንጀራ አጥተዋል ይገርማ እግዚአብሔር ካረዳ ዝም ብለ እንጀራ አታገኝም እግዚአብሔር ሲረዳ ነው እንጀራ የምታገኝ ሶስተኛው እግዚአብሔር ካረዳ ትሞታል ክልተው ትላል ሳትታመም ትሄዳለህ እግዚአብሔር ካረዳ ቢያምህም ለጉድ ነው የሚያስቀምጥህ ለእንግሊዘኛው ጉድ ቁጭ አረጋት ጣዋት እየተነሱ ሞትን ቢጠብቁ አንተ ግን በሚቀርብ ሁኔታ ሰማይ ስለደገፈ ምራፍ ይከተላል ስለዚህ እንደዚህ ነው ምነግረኔ እግዚአብሔር ይረዳል ብዬ ስለ በሌላ ማርኛ ያልኩ ያለሁት ምንድነው አትሞትም ያሰበል ያየል የነገረ ሳይፈጸም የተባልከው ነገር ሳይሆን አካል ሳይዝ እግዚአብሔር ታምራቱን በህይወት ሳይገልጥ አትሞትም ምንም አይነት በሽታ ይዞ ሊሆን ይችላል አትሞትም ጠላት መስቶብ ሊሆን ይችላል አትሞትም ወደረኞች ሊኖር ይችላሉ አትሞትም መጽሐፍ ሲናገር እንደዚህ አለ እግዚአብሔር ይከናል ያትናል እግዚአብሔር ወደ መቃብር ያስከባናል ከመቃብርም ያወጣል ጉዳዩ እንደዚህ ነው እግዚአብሔር ይከናል ካንሳስ ያተናል አንደኛ ሳሙኤል መጽሐፍ ምዕራፍ 2 እግዚአብሔር ይገላል ከዛስ ያድናል ወደ መቃብር ያስገባል ከመቃብርም ስማይ እግዚአብሔር ካልገደለ ከመቃብርም ቢሆን ተወጣል አላዛር ለዚህ ነው እግዚአብሔር ስላልገደለው መቃብር ነው ቪዚት አርጎ የተመለሰው ይገርማል መቃብሩን ጌታ የፈለገው አላዛር ሊገለው ፈልጎ ሳይሆን በሽታው ሊገለው ፈልጎ ወደ መቃብር ሲገባ አላዛር በሽተኛ ነበር ሲወጣ ግን ጤነኛ ነው ወጣ አብሮ ተገባው በሽታ አብሮ ታልወጣ እግዚአብሔር ካልገደለ የተወረወረ ግብቀስ አይገለም ይገርማል እግዚአብሔር ካልሰበረ የመታ ድንጋይ የመታ እንቅፋት አይሰብርም ስለዚህ ምን እንደዚህ ነው እግዚአብሔር ይረዳል እግዚአብሔር ሰው ካረዳው ይሞታል ሌላው ጻፉ አራተኛ እግዚአብሔር ካረዳው ደሃ ይሆናል ሁለተኛ ሳሙኤል መጽሐፍ ሲናገር እንደዚህ አለ እግዚአብሔር ያደህያል ያበለጽጋል ሰው አይደለም ያደህየው ሰው አይደለም ያበለጽገው እግዚአብሔር ያደህያል እግዚአብሔር ያበለጽጋል በቃ አሁን በሌላ ማርኛ ምንድን ነው ብለህ ይረዳል በየስል የሰማኝ ሰው ካል አልሰማ ይረዳል በየስል እግዚአብሔር ያደህያል እግዚአብሔር ያበለጽጋል ካልኩ እግዚአብሔር ይረዳል ስለምን ይያልኩል ያበለጽገኛል ማለት ነው ያበለጽገኛል ሰው እግዚአብሔር ካረዳው ደሃ ይሆናል እግዚአብሔር ያደህያል ከዛስ ያበለጽጋል ምናምን ጠንቋይ ቤት ሄዶ ነው መጫኛ እንትና ቁሞ ነው ምናምን አስማሰርቶ ነው ምናምን በላንት ዝም ብለ ፍዘዝ እግዚአብሔር ያበለጽጋል ከተባለ አሲቲዝ ነው መውሰድ ያለብን በቃ ያበለጽጋል ተብሏል ያበለጽጋል እማቆ ታሪክ የለም ቃሉ ይላል ታደያለ ታበለጽጋል ተብሏል እኔ ደግሞ መጽሐፍ እንደሚናገር እረዳለሁ ብለኛል
እረዳሃለሁ ማለት በግሪኩ አበለጽጋለሁ ማለት ነው። እረዳሃለሁ ማለት ከጥረትና ከውጥረት እገላግልሃለሁ ማለት ነው። እረዳሃለሁ ማለት ጠኔ የሚባል ነገር ካሁን በኋላ ሁለተኛ አታይም ማለት ነው። እረዳሃለሁ ማለት ከኪራይ ቤት አወጣሃለሁ ማለት ነው። እረዳሃለሁ ማለት የራስህን ነገር ሰጣሃለሁ ማለት ነው። እረዳሃለሁ ማለት እግረኛ አትሆን እገላግልሃለሁ ማለት ነው። እረዳሃለሁ ማለት ከአከራይ አፋታሃለሁ ማለት ነው። እረዳሃለሁ ማለት ከሰው ቤት አስወጣሃለሁ ማለት ነው። ንኪ አጠገብሻለሁ፣ ንኪና ንኪያትና ከሰው ቤት ትውጫለሽ በኢየሱስ ስም። እረዳሃለሁ ማለት ምን ማለት ነው? እረዳሃለሁ ማለት ከታላላቆች ጋር አቆማለሁ ማለት ነው። እረዳሃለሁ ማለት ስምህን አከብረዋለሁ ማለት አገነሃለሁ ማለት። እረዳሃለሁ ማለት ታሪክ እሰራብሃለሁ ማለት። እረዳሃለሁ ማለት መከራህን እንዳለፈ ውሃ ትረሳዋለህ። ሰጪ እንጂ ተቀባይ አትሆንም ማለት ነው። ውሰድሽ ውሰድ in the mighty name of Jesus. እረዳሃለሁ የአስር ዓመቱ ጉዳይ በአንድ ዓመት እጅ ይገባል። የሀያ ዓመቱ ጉዳይ በሁለት ዓመት እጅ ይገባል። ታሪክ ይሆናል ዘንድሮ። ተባረኩ፣ ቁጩ። ስለዚህ ሰው እግዚአብሔር ካረዳው ደሃ ይሆናል። ማንታ ካታ እኔ ደግሞ አንተ ረዳቴን እግዚአብሔር ረዳቴን የሚያሳጣኝም እግዚአብሔር እረኛዬ ነው የሚያሳጣኝም ሴት ባከ እግዚአብሔር እረኛዬ ነው የሚያሳጣኝም የሚያሳጣኝም በርማከ እግዚአብሔር ምንክ ነው? እግዚአብሔር ምን ነው? የምታጣው ነገር አለ? የሚያሳጣ ነገር የለም። ከዚህ ቀን ጀምሮ ጓዳ ሙሉ ይሆናል፣ ኪስ ሙሉ ይሆናል፣ ቤት ሙሉ ይሆናል፣ ራይ ሙሉ ይሆናል። የሚያሳጣኝ የለም የሚያሳጣኝ የለም። ማንታ ካቻታ ሊቫንታ ዲጋቲና ማትሌቬንቲ አይላ ጋቲና ታላቫንታ የምትፈልገው ጉዳይ ኦሮዲ ፔድ ተከፍሏል። የትምህርት ተከፍሏል፣ የቤት ኪራይ ተከፍሏል፣ የአገልግሎት ተከፍሏል። የማማ ታካቻ ታሊቫ እሺ፣ እንቀጥላል። አምስተኛ እግዚአብሔር ካረዳ ትዋረዳል። እግዚአብሔር ያደህያል፣ ያበለጽጋል፣ ያዋርዳል፣ ከፍ ከፍም ያደርጋል። ከዛም ሲናገር እርሱ ድሃውን ከትቢያ ያነሳል፣ ምስኪኑ ከጉድፍ ከፍ ከፍ ያደርገዋል። እግዚአብሔር ድሃ ያደርጋል፣ ያበለጽጋል፣ ከዛስ ያዋርዳል፣ ከፍ ከፍ ያደርጋል። በሉት በእናታችሁ እስቲ ከፍ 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 እስቲ እንደዚህ በሉ። ከፍ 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 ምን ያደርጋል? ያደርጋል። አየህ፣ እግዚአብሔር የረዳውን ከፍ ከፍ ያደርጋል። እጄ ትረዳዋለች አለ። ምን ማለት ከፍ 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 ከፍ? እስቲ በል ፕሮፌሰር ትንቢት ተናገር በራክ ላይ። እስቲ ከፍ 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 ለራስ አንተ አሰስት ወቀው ወቅ። አዎ፣ ከፍ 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 ከፍ። እግዚአብሔር ይረዳኛል፣ ከፍ ከፍ ያደርገኛል። ከፍ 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 ከማዕበሉ ከፍ፣ ከችግሬ ከፍ፣ ከተግዳሮቱ ከፍ፣ በጠቅላላ ኢኮኖሚ ከፍ፣ አገልግሎቴ ከፍ። ደና ማታ ካቻታ ሊቫንታ ሊጋ የኔ ደረጃ የኔ ደረጃ በዛ ደረጃ አልቀጠለም፣ ደረጃ ጨምራለሁ። ያዋርዳል አለ። ከፍ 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 ያዋርዳል። ከፍ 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 ቁጥር 7 እኮ ነው የሚለው። ሁለተኛ ሳሙኤል መጽሐፍ ምዕራፍ 2 ቁጥር 7 ያዋርዳል። ከፍ ከፍ ሀጢ ዝም ብሎ በጨለማ ይቀመጣል። ሚሳሙኤል ዝም ይላል። ምን ሚሳሙኤል? ሰው እግዚአብሔር ሲረዳው ብቻ ነው የሚሰማው። ተናግረ ልትሰማ የምትችለው ልትደመጥ የምትችለው እግዚአብሔር ሲረዳ ብቻ ነው። ሀጢ ዝም ብሎ በጨለማ ይቀመጣል። አንተስ እንዴ ምን ሆነ ነው በጨለማ የምትቀመጠው? እግዚአብሔር ይረዳሃል። ማን ትናገራለህ? ትሰማለህ? አሜን ይባላል።
دمت على يكذابير قال سيناغر نزيل على يغبص سوي سيموكرو سمتو كروال سيموكرو نو مكرا لغبص نو امنت نو لاسرائيل اسرائيل سوي بامنت ايرتران بحر تشاكروا يغبص سوي سيموكرو سمتو كر اكذابير سيردا غن بلاچو صافو قتلاچو اهو اكذابير كاردان مزمور 89 تملسو مزمور 89 من الى ባሪያዬን ዳዊትን አገኘሁት በተቀደሰው ዘይት የቀባሁት እጄ ይደግፈዋል ክንዴም ያበረታዋል አለና ይገርማል አሁን የእግዚአብሔር ቃል የሚናገረው እንደዚህ ብሎ ነው በቀደመው ትርጉም እጄም ትረዳዋለች አይደል የሚለው የእግዚአብሔር ቃል ሲናገር እጄ ትረዳዋለች ስለዚህ እግዚአብሔር ሲረዳ ምን ይሆናል መሰለ በጠላት አትበለጥም ቀጥሎ እንደዚህ ይላል በጠላት አይበለጥም ብሎ ይናገራል በጠላት አይበለጥም እግዚአብሔር ሲረዳ በጠላት አትበለጥም አሜን በጠላት አትበለጥም ከዛስ ክፉ ሰው የማይበግርህ ከዛስ ባላንጣዎች በፊት ይወድቃሉ አሜን ጠላቶች ይቀጠቀጣሉ አሜን ይቀጠቀጣሉ ከዛ ከተሎ ሲናገር እንደዚህ ይላል የእግዚአብሔር ቸርነት ካንተ ጋር ይሆናል በጠላት አትበለጥም በመቀኛ አትበለጥም በሸረኛ አትበለጥም መተተኛ ሟርት ደጋም አት በጠላት እጄ ትረዳዋለች በጠላትም አይበለጥም ክፉ ሰው አይበግረው ክፉ ሰው ከዛስ ቸርነቴ ለዘላለም ከሱ ጋር ይሆናል ከዛስ ትጻናል ቀንዱ ከፍ ከፍ ይላል ቀንዱ ምን ይላል ምን ይላል ምን ይላል ቀንዱ ምን ይላል ባሪያ ዳዊትን አገኘሁት ከዛስ በተቀደሰው ዘይቴ ከዛስ እጄ ይደግፈዋል ከዛስ ከንዴም ታጸናዋል ከዛስ በጠላትም ያመጻ ልጅ ክፋትን አረ ሊያገው ቢለው በጠላትም ምን ወይኔ ወይኔ በጠላትም ምን አይሉ ሁሉ ግዜ ቆል መግቢያ መውጫን የሚያጠና መቼ ምን ላርግበት አመጻ ልጨምርበት ክፋት ልጨምርበት በሽታ ልጨምርበት ምናን ብሎ ሚላል በጠላት አይበለጥም አለ እባም እኔ ረተዋለሁ አለ ጠላቶቹ ውድቀቱን የሚፈልጉ ሞቱን የሚፈልጉ ኪሳራውን የሚፈልጉ እነሱ አይበልጡ አያገኙትም እድል ፋንታ አይኖራቸው በጠላት አትበለጥም ውድድር ሊኖር ይችላል ፎክክል ሊኖር ይችላል መንገድክ ላይ ወጥመድ ሊቀመጥ ይችላል ግን በጠላት አይበለጥም ከዛስ በክፉ ሰውም ምን አይለው አይበግረው ቀጥሎ ምን ይላል ባላንጣዎቹ በፊቱ አደቃቸዋል እኔ እንደውም የተረጎምኩት እንደዚህ ብዬ ነው ባላንጣዎቹ በፊቱ አደቃቸዋል የሚለው ትርጉም እንደ እንደውም በአዲሱ በተሻሻለው ትርጉም አበጥራቸዋል ማለት ነው አበጥሮ መድኃኒዓለም አበጥሮ ፓቲራ ነው ይላቸው አበጥሮ ባላንጣዎቹ በፊቱ አለ ምን አረጋቸው ነው የሚለው አደቃቸው ለማረጋቸው ከዛ በኋላ ድልፋንታቸው የደቀቀ ነገር ንፋስ ነው የሚወስደው በቃ አለ ከለማ ነው ያረጋቸው አታካ ዘራ ባላንጣዎቹ ነው አደቃቸው አለ እኔ ደግሞ ማቀው የደቀቀ ነገር ወይ ለዶሮ ነው ወይ ለንፋስ ነው በቃ አለ ለንፋስ መጨረሻቸው መድኃኒዓለም እበለ ልክ ንፋስ ተነስቶ እንደዚህ አፈር ይዞ እንደሚነሳ ከዛስ ካን ጥግ ወደ ሌላ ጥግ እንደሚሄድ እግዚአብሔር መስክሬ ነው ባላንጣዎቻቸው እንደዚህ ይሆናል እግዚአብሔር ይረዳው ሰው እግዚአብሔር ሲረዳ አንደኛ በጠላት አትበለጥም ትምርት ቤት አትበለጥ አሜን በል አሜን ከዛ ከተሎ ቆስ ይናገር ቸርነቴ ለዘላለም ምን ይላል አንብባ ምን ይላል ምህረቴ ለዘላለም እጠብቃለሁ አዲሱ ትርጉም ምን ይላል አንተ ያምላክ
ምረቴንም ለዘላለም ለርሱ እጠብቃለሁ አይገርም እጠብቃለሁ እጠብቀረዳውላ ከዛ እንደዚህ ላይ ይገርማቸው በጣም ይገርማቸው ነገር ምን ሰው እግዚአብሔር ሲረዳው ተስፋፋል ከዛ እንደዚህ ላይ እጁ ይላል እጁ በባህር ላይ ይዘረጋል አርሰማ እጁ በባህር ላይ ይዘረጋል አይደል ይላል አዲስ ትርጉም እጁ በባህር ላይ ይዘረጋል ምን ማለት ነው አስፋፋል ቀኝ እጁ በወንዞች ላይ አኖራለሁ ከዛስ እጁን በባህር ላይ ቀኝ እጁን በወንዞች ላይ አኖራለሁ እጁን በባህር ላይ ቀኝ እጁን በወንዞች ላይ አኖራለሁ ምን ማለት ነው አስፋፋሉ መኪና ሚነዳ ሰው እጁን ልክ መስኮቱ ላይ እንደሚያኖረው ልክ እንደዛ ሰውየው እግዚአብሔር ስለሚረዳው አሰፋዋለሁ እሱ ብቻ አይደለም አጸናዋለሁ ይላል አጸናዋለሁ ሚለው ቀንዱን ከፍ ከፍ አረጋዋለሁ አይደል አቤት እሱ ጽናት ነው ጽናት ነው እሱ ቀንዱን ከፍ ከፍ አረጋዋለሁ ከፍ ከፍ አረጋዋለሁ ቀንዱን ከፍ ከፍ አረጋዋለሁ በስሜም ይጸናል ማለት ነው አጸናዋለሁ እሱ ብቻ አቋር የሚገርም የመጨረሻ የሱ የሆነ ነገር በጠቅላላ የዘላለም ይሆናል አሜን ያንድ ሰሞን የሚሆን ነገር አይኖርም አንብበው ምን ይላል ከርሱ ጋር የገባውት ኪዳን ጸንቶ ይኖራል ቀጥሎ ግለጠው ስለ ልጆቹ ይናገራል እርሱም አንተ አባቴ ነህ አምላኬና መድኃኒቴ ነህ አለቴ ነህ ብሎ ይጠራኛል አይ እሱ ባይሉ አይተመንም አንተ አለቴ ነህ አምባዬ ነህ አባቴ ነህ ብሎ ይጠራኛል ከዛስ እኔም ደግሞ በኩሬ አደርገዋለሁ ከምድር ነገሳትም በላይ ከፍ ይላል ምህረቴም ለዘላለም ለርሱ ከዛ ቀጥሎ ስለ ልጆቹ ይናገራል ከሱ ጋር የገባሁት ኪዳን ጸንቶ ከዛስ የዘራረጉን ለዘላለም ወይኔ እቺ ቃል ወዳታለሁ የዘራረጉን ለዘላለም ዝፋኑን በሰማያት እድሜ ልክ ሰስተነብ ሆነ እማይዋዥቅ ለዘላለም ልጆቹን ነው የሚለው ዘሩን ነው የሚለው ዘሩን አንድ ሰው ልጆቹን እያሰበ ይባል ልጆቹን እያሰበ ዘሬ የዘራረጉን ለዘላለም ዙፋኑንም በሰማያት እድሜ ልክ አጸናለሁ በሰማያት እድሜ ልክ የዘራረጉን ልጆቹን ሁሉ ሳይቀር አጸናለሁ እኔ ደግፌዋለሁ አለ አገኘውት ቀባውት እጄ ትደግፈዋለች እጄ ትረዳዋለች እንደዚህ ጸለይኩላችሁ የዘራረጋችሁ ልጆቻችሁ እንኳን ይደገፋሉ አይወድቁም አይሰናከሉም ምን አይነት ነገርዋካች የዘራረጉን ለዘላለም አጸናው ጣላት ጧጠሽ ማለት ደበነ ማለት ይችላል እኔ እረዳዋለሁ ኃይል የሌለውን ምንኛ እረዳ እግዚአብሔር ሲረዳ ሰው ሲረዳ ለአንድ ሰሞን ነው የሚረዳ ለአንድ ሳምንት ነው የሚረዳ ሰው ሲረዳ እስኪ ሰለቸው ነው የሚረዳ የሆነ ወቅት ይሰለቻል ይሄ ደግሞ አበዛው ምን አይላል እግዚአብሔር ግን ሲረዳ የዘር አረጉን ሁሉ ለዘላለም አጸናዋለሁ በጠላቶቹ አይበለጥም በክፉ ሰዎች አይበገርም ባላጋራዎቹን በፊቱ አጠቃቸዋለሁ ጠላቶቹን እቀጠቀጣቸዋለሁ ቸርነቴ ለዘላለም ከሱ ጋር ይሆናል አጸናዋለሁ ይስፋፋል ተዛስ እርሱም ቁጥር 26 ሚላል እርሱም አንተ አባቴ ነህ እያለኝ አረዳውም
አረዳውም እኮ ነው ምሉ እግዚአብሔር አባቴ ነው ያለው እኮ አባቴ ነው እሱ እኮ ነው ምሉ አባቴ ነው አባቴ ነው ያለኝ እንደ ጣላት ይበልጣል አባቴ ነው ያልከው እንደ ጣላት ይበልጣል አባቴ ነው ያልከው እንዴት ባላጋራዎች ይበልጣል አንተ በክፉ ሰዎች ተበቀራል እሱም አባቴ ነው አባቴ ነው አምላኬና መዳኛ አለቴ ና ብሎ ይጠራኛል ይጠራኛል አጠራሩ እግዚአብሔር በሰው ቋንቋ ልንገር በሰው ቋንቋ ልንገር በቃ አንሰፍስፎታል አጠራሩ አምላኬና መዳኒቴ አለቴ ነ ብሎ ይጠራኛል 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 እሱ አብቱን አይደለም ይታመነው ዘመዶቹን አይደለም ይደገፈው ከዛስ እንደዚህ አለ እርሱ አባቴ ነ አምላኬና መዳኛ አለቴ ነ ብሎ ይጠራኛል እኔም ደግሞ አባቴ ብሎ ጠርቶኝ አለቴ ብሎ ጠርቶኝ መዳኛዬ ነ ብሎ ጠርቶኝ እንዴ እኔ ደግሞ በኩሬ አደርጋለሁ የመጀመሪያ አደርጋለሁ ከፊት አደርጋለሁ አንደኛ አደርጋለሁ ስሰራ ከሱ ጀምራለሁ ስጎበኝ ከሱ ጀምራለሁ ከሱ ጀምራለሁ ምህረቴ ለዘላለም ለእርሱ እጠብቃለሁ አለቴ ይለዋል እግዚአብሔር አምላኬ መዳኛዬ አባቴ ጉባኤ ገባና አባቴ አታካቻ አባቴ ይላል አለቴ መዳኛዬ ይላል አባቴ አልከኛው ዘርህን ለዘላለም እስከ ሰማይ እድሜ ድረስ እጠብቃለሁ አባቴ አልከኝ ላንተ ብቻ አይደለም ለልጆች አባት ሆናለሁ ላንተ ብቻ አይደለም ለዘርህ አባት ሆናለሁ አለቴ አልከኝ ደግፋለሁ ጠላቶች አይበልጡም አንተ የሰው ስልጣን ስላሉ አይረዳም ሀብት ስላሉ አይረዳም ዕውቀት ስላሉ አይረዳም ስለሚያቃ አይረዳም ዘመድ ስለሆነ አይረዳም አበልጅ ስለሆነ አይረዳም አብሮ አደግ ስለሆነ አይረዳም አንድ ቸርች ስለሆነ አይረዳም እግዚአብሔር አለቴ አባቴ አባባ አባቴ አባቴ በለው በቃ ዝም ብለሽ ሰሞኑ እንደዚህ በለው እግዚአብሔር አባቴ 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 አባት ለልጆቹ ይራራል አይደል አባት ለልጆቹ አሳ ሲጠይቅ ዲንጋይ እንደማይሰጥ አብስ እንደማይሰጥ ልክ እንደዛ አይደል አው ልክ እንደዛ እናንተ ክፎች ሆናችሁ ሳላችኋል ለልጆቻችሁ እንደዚህ አታረጉም ማለት እና አባቴ በለው በቃ አንተ አባቴ በለው አንተ ነገር ያለው ዛሬ አባቴ በለው እየሄድ ከአባቴ በለው ታክሲ ውስጥ አባቴ በለው መኪና ውስጥ አባቴ በለው አለቴ መዳኛዬ በለው በለው ዝም ብለ እየሄድ ይገርማል ሌላ ነገር እንኳን ከፊት ከኋላ ባተን እንደዚህ በለው አባቴ አለቴ ረዳቴ አባቴ መገኛዬ አንተ የኔ ምንጭ አንተ የኔ ሶርስ አንተ የኔ አቅም አባቴ من تعدودا أبدين بدين أتلمو يا أنت أنت أتلم قستم فاسيك أعلم ميمي أتيم يوت أبدين بدين لا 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 أتي أتيم أبدين بدين ማላቱ ዳካቲናታ ኤላ ታካቻ ቸርነቴ ለዘላለም ካንተ ጋር አደርጋለሁ ይላል እግዚአብሔር ለዘላለም ካንተ ጋር አደርጋለሁ ዘርህን ሁሉ ጠብቃለሁ ይላል እግዚአብሔር እረዳህ ጠላቶች አይበልጡም ይላል እግዚአብሔር ክፉ ሰዎች አይበግሩም ይላል እግዚአብሔር አሰፋሃለሁ ይላል እግዚአብሔር አሰፋሃለሁ ይላል እግዚአብሔር አሰፋሃለሁ አጸናሃለሁ ይላል እግዚአብሔር አሰፋሃለሁ አንተ አሰፋሃለሁ ይላል እግዚአብሔር አሰፋሃለሁ ማንታ ካቻ አጸናሃለሁ ኢላ ዲና ዲና ካቻ ዲጋ ዲና ማድሮ ሃልወይ ኢላ ማንቶ ብሎ ሃልወይ ሰምተ ሃልወይ አውርቶ ሃልወይ እግዚአብሔር ባራዬ ዳዊትን አገኘሁት በተቀደሰው ዘይት የቀባሁት እጄ ይደግፈዋል እጄ ይደግፈዋል ቀኝህ የሚረዳዋል እጄ ይደግፈዋል ቀኝህ የሚረዳዋል በጠላት አይበለጥም ክፉ ሰውም አይበግረውም ባላንጣዎች በፊት ይወድቃሉ ጠላቶች ይቀጠቀጣሉ የእግዚአብሔር ቸርነት ካንተ ጋር ይሆናል ትጸናለህ ትሰፋለህ ዘላለማዊ ነገር ታገኛለህ
كفار جو تشاچون هايله يچمر يهدال يدكم كاتيد اتسبابر اتواردم اتواردم ادكم بدر بداين كركاي اتموت فسم لبچاي اوراهي تفسم الى تاك بدر بداين كركاي اتموت اتواردم دهاتون زيابير يردال تبلصقال يردال تبلصقال عند سو يقبل زار يهن منفس يقبل يهن منفس يقبل زار يقبل يهن منفس عند سو يردال ايزو زيابير يردال اتموتم اتموتم انت اتموتم اتموتم ادهيم بيسوس يمدر لاي قيتا يسقوق ايهونم يسقاي ايهونم يسقوق ايهونم يمدر لاي قيتا يسقاي ايهونم جاي اوراهي تفسم مدر بداين كركاي تفسم تماينه يردحل تماينه يردحل يردحل انت يردحل يردحل داغتون توطوال قلقلتون توردوال توطال داغتون قلقلتون توردوال يبرتا تيدا ابتين بدا ابتين بدا ابتين كاستم فاسي يا قربي ابتين بدا ابات اسمالت اندانت نو وداج اسمالت اندانت اصادق كجي يبل سيو كنت بانت نو يهن اللي بيرسو يهن اتلو موي اتلو موي اتلو موي يهن اللي بيرسو يهن اللي بيرسو ابات اسمالت اندانت نو وداج اسمالت اندانت نو اصادق هنال كجي يبلو سو يوم كنت بانت نو Hallelujah. Gita Ibarak. Bafisum at the supper. Bafisum at the supper. Yet a tank at him. Yabara tatidal. Yet a mark the headal. Yabazati headal. Yagazati headal. አትሞትም በኢየሱስም በሕይወት ኖራለ በኢየሱስም አዋጅ ይከለበጣል በኢየሱስም ቀንበር ይሰበራል በኢየሱስም ትበለጽጋለህ አንተ ጨምርና አሜን ባለይ ትበለጽጋለህ በኢየሱስም አትዋረድም በኢየሱስም አትዋረድም በኢየሱስም ትሰማለህ አንተ አትሰበርም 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 እየደከም ካትሄድም አንተ እየጨመርክ ትሄዳለህ እየበዛ ትሄዳለህ እየገዛ ትሄዳለህ አትዋረድም እየከበርክ ትሄዳለህ በፍጹም አትዋረድም አትሞትም አንተ በሕይወት ትኖራለህ አትሞትም አንተ አባቴ ልበል አባቴ አባቴ ልበል አለቴ በሉት አለቴ አለቴ ጀምሩ ነሽ ሄላ ማታለሽ ሄላ ባታሪ አለቴ ሄላ ታቱና ካቻቲ አምላኬ ልበል አምላኬ በለው በለው ጀምርና አዳኜ በለው አምላኬ በለው ሄላ ባንታ ካቻቲ አምላኬ ሄላ ታቲ ካቲ አምላኬ ማላታን ታቱ ካቺ ናቲ ላባ አምላኬ እሱም ይለኛል አለ እሱም ይለኛል እኔ ምረዳዋለሁ በኩሪያ ተርከዋለሁ አለ እሱም ይለኛል ሄላ ታቱ ጋ ላታቲ ካቲ ሊካቺ ናቲ ላናቲ ለበ ጋሻዬ ልበል ጋሻዬ
እንደዛ አድርገዋለሁ እና ታሪክንም ይቀየር ዛሬ እግዚአብሔር ብሏቸዋል እረዳቸዋለሁ ቀኝ ይደግፋቸዋል ትረዳላችሁ እግዚአብሔር አለ ያዋርዳላል ያከብራላል እግዚአብሔር አለ ይገላላል እረላው ይገላል ወደ መቃብር ያስገባል ከመቃብር ያወጣል እግዚአብሔር ነው እግዚአብሔር ካረዳ ነው እንደዛ ምትሆን ሲረዳ ግን እንደ አይነት ታሪክ አንተ ላይ ይሰራ ለምላካችን ለእግዚአብሔር ታላቅ እልልታ ጭብጨባ